ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ሰላም ተማሪዎች እንደምን አላችሁ? ይህ በዋሸራ አካዳሚ ተዘጋጅቶ የሚቀርብላችሁ የ12ኛ ክፍል የኬሚስትሪ ትምህርት ነው። ተማሪዎች በዚህ ቪዲዮ የምንመለከተው ሌሰን 4 Electrolysis of Aqueous solution የሚለውን እናያለን ማለት ነው። ኦብጀክቲቮች አሉ። After completing this lesson you will be able to 1. Explain metallic conductivity, electrical conductivity and electrolysis of molten electrolytes. እነኚህን ፖይንቶች ማወቅ ወይም መመለስ ወይም ኤክስፕሌን ማድረግ ይጠበቅብናል ማለት ነው። ሌላው draw label diagram of an electrolytic cell የኤሌክትሮላይቲክ ሴል የሚባለውን ምን ማድረግ አለባቸው? ድሮ ማድረግ ይጠበቅባቸዋል ማለት ነው። after completing this lesson ማለት ነው። እነኚህ ሁለት ኦብጀክቲቮች ምን ማድረግ አለብን? ማወቅ አለብን ወይም ኤክስፕሌን ኤንድ ኦልሶ ድሮ ማድረግ ይጠበቅብናል after we complete this lesson። ተማሪዎች ወደ electrolysis of aqueous solution ከመሄዳችን በፊት electrical conductivity የሚለውን እናያለን። ምንድነው electrical conductivity? It is the ability of substances to transmit electricity. It is the ability of a substance to transmit electricity. በውስጡ ኤሌክትሪሲቲ ማስተላለፍ መቻል ማለት ነው። It is the ability of a substance and substance electricity የማስተላለፍ ወይም ትራንስሚት የማድረግ ብቃት ምን እንለዋለን? electrical conductivity ይባላል። electrical conductivity ኦኬ። ምንድነው ኮንዳክተርስ? ኮንዳክተርስ ምን ማለታችን ነው? ይሄ አይነት አቢሊቲ ያላቸው ሳብስታንሶች ምን ይባላሉ? ኮንዳክተርስ ይባላሉ ማለት ነው። ኮንዳክተርስ they are what? a substance. They are substances. What type of substance are they? These substances are substances which allows a passage of electrical current. በውስጣቸው ኤሌክትሪካል ከረንት ማስተላለፍ የሚችል ማንኛውም ሰብስታንስ they are called ኮንዳክተርስ ይባላሉ። ኮንዳክተርስ በአካባቢያችን ብዙ ኮንዳክተሮችን እናያለን። ለምሳሌ በሶሊድ ፎርም ብንመለከት ኤሌክትሪሲቲ ማስተላለፍ የሚችል በአካባቢያችን ኤሌክትሪሲቲ እንዘረጋልና እነኛ የተዘረጉ እነኛ ዋየሮች የኮፐር ዋየር ኢትስ ኮንዳክተር ነው ማለት ነው። it has an ability to transmit electricity through it በውስጡ ኤሌክትሪሲቲ እንዲያልፍ የማሳለፍ ብቃት አለው። and also ብረታ ብረቶች አካባቢያችን ያሉ ብረቶች ለምሳሌ እንደ ቆርቆሮ ብንመለከት ከኤሌክትሪሲቲ ጋር ኮኔክት ብናደርገው ምን ያደርገናል? እኛን ይዘናል። ይሄ ማለት ማለት በውስጡ ኤሌክትሪሲቲ ማስተላለፍ ይችላል ማለት ነው። በውስጡ ኤሌክትሪሲቲ ማስተላለፍ ይችላል ማለት ነው። የሰው ልጅ ባይሰልፍ ኮንዳክተር ነው ማለት ነው። ምክንያቱም ከኤሌክትሪሲቲ ጋር ኮኔክት ብንደረግ ምን ያለ ይነዝረናል ማለት ነው። ያ ምንድነው የሚያመለክተው? በውስጣችን ኤሌክትሪሲቲ እንዲያልፍ ምክንያት ሆነናል ማለት ነው። ወይም we have an ability to transmit electricity through our body በሰውነታችን ውስጥ ኤሌክትሪሲቲ ማስተላለፍ እንችላለን። ስለዚህ ይህ የሰው ልጅ ምንድነው? it is what? ኤሌክትሪካል ኮንዳክተር ነው ማለት ነው። በአካባቢያችን ያሉ በፈሳሽ መልክ ሊሆን ይችላል፣ በሶሊድ መልክ ሊሆን ይችላል። በተለያየ መልክ ግን ኤሌክትሪሲቲ ማስተላለፍ የሚችል ማንኛውም ሳብስታንስ it is called ኮንዳክተሮች ይባላሉ ማለት ነው። እነኚህን ኮንዳክተሮች በሁለት እንከፍላለን። የመጀመሪያው ምንድነው? ሜታሊክ ኦ ኤሌክትሮኒክ ኮንዳክተር ይባላል። ሁለተኛው ደግሞ ኤሌክትሮሊቲክ ኮንዳክተር ይባላል። እነኚህን ኮንዳክተሮች በሁለት የከፈልንበት ሜታሊክ ኮንዳክተር እና ኤሌክትሮሊቲክ ኮንዳክተር ብለን የከፈልንበት based on the mode of transport of electric charge inside them. mode of transport ነው depending on their mode of transport of electric charges inside them. mode of transport በምን መልክ ነው ኤሌክትሪሲቲ በውስጡ ሊያስተላልፍ ወይም ትራንስፖርት ሊያደርጉ የሚችሉት? ኤሌክትሪክ ቻርጅ አለ። ያን ኤሌክትሪክ ቻርጅ በምን አይነት ሞድ ነው ትራንስፖርት ሊያደርጉት የሚችለው በሚለው መንገድ በሁለት ከፍለናቸዋል ማለት ነው። ሲሰሩት ሜታሊክ ኦር ኤሌክትሮኒክ ኮንዳክተር የሚባለው፣ ሁለተኛው ደግሞ ኤሌክትሮሊቲክ ኮንዳክተር ብለን በሁለት ከፍለናቸዋል። አንድ ባንድ እንመለከታለን። ሜታሊክ ኮንዳክሽን ስንል ምን ማለታችን ነው? this metallic conduction ወይም ይሄ ሜታሎች ኤሌክትሪሲቲ የሚያስተላልፉት due to the movement or mobility of the localized outer shell electrons በምን ምክንያት ነው ኤሌክትሪሲቲ ሊያስተላልፉት የሚችል? ይሄ ሜታሊክ ኮንዳክሽን የሚባለው በምን ምክንያት ነው? due to the movement of what or mobility of what the localized outer most shell electrons ይሄ ቫላንስ ኤሌክትሮን ወይም አውተር ሞስት ሼል ኤሌክትሮን በመንቀሳቀሱ ወይም ዲሎካላይዝ በማድረጉ ምክንያት ሙቭ በማድረጉ ምክንያት ኤሌክትሪክ ቻርጅ ተሸክሞልን ይሄዳል ማለት ነው። የሜታል ኤሌክትሮኖች ምንድናቸው? they are what? ዲሎካላይዝድ ኤሌክትሮኖች ናቸው። they are not localized ሞባይል ናቸው። ሙቭመንት ያካሂዳሉ፣ ይንቀሳቀሳሉ። በሚንቀሳቀሱበት ሰዓት ኤሌክትሪክ ቻርጅ ምን አድርገው ይሄዳሉ? ተሸክመው ይሄዳሉ ማለት ነው። የማይንቀሳቀስ ኤሌክትሮን ቢሆን የነበራቸው ኤሌክትሪክ ቻርጅ ማስተላለፍ አይችሉም። ምክንያቱም ኤሌክትሪክ ቻርጅ እንዲተላለፍ ከተፈለገ የሚንቀሳቀስ አካል መኖር የግድ ነው ማለት ነው። ስለዚህ ኤሌክትሮኖቹ ሜታል ውስጥ ያሉት ኤሌክትሮኖች ሞባይል ኤሌክትሮን ስለሆኑ ወይም ዲሎካላይዝድ ኤሌክትሮን በመሆናቸው ምክንያት
በሚንቀሳቀሱበት ሰዓት ኤሌክትሮኗን ተሸክመዋት በሚሄዱበት ሰዓት ወይም ኤሌክትሮኖቹ በሚንቀሳቀሱበት ሰዓት ኤሌክትሪክ ቻርጅ ተሸክመው ይሄዳሉ ማለት ነው። ስለዚህ due to the movement or mobility of the delocalized outer shell electrons, these metals conduct electricity through them. ሜታሎች እና alloys are metal conductors ናቸው። they are metallic conductors. why? because አሁን ያየነው ማለት due to the mobility of the delocalized outer shell electrons. ሌላው ሁለተኛው እዚህ ላይ ማየት የሚጠበቅብን in these metallic conductors ላይ የሚታይ ባህሪ ያለ ማለት ነው። እነኚህን ባህሪያቶች እንመለከታለን። የመጀመሪያው ምንድነው? there is only flow of electrical energy but there is no a transfer of matter. በሜታሊክ ኮንዳክቲቪቲ ጊዜ ወይም በሜታሊክ ኮንዳክሽን ጊዜ there is only a flow of electrical energy. ኤሌክትሪካል ኤነርጂ ብቻ ነው ትራንስሚት የሚደረገው ወይም ኤሌክትሪሲቲ ብቻ ነው ሊንቀሳቀስ የሚችለው ማለት ነው። ኤሌክትሪካል ኤነርጂ ሙቭ ያደርጋል እንጂ ወይም ፍሎው ያደርጋል እንጂ there is no a transfer of matter. ይሄ ማለት ነው። እስኪ እንደ ኤግዛምፕል ኮፐር ዋየርን እንመልከት። ይሄ በአካባቢያችን የሚዘረጋው የኮፐር ዋየር ኤሌክትሪሲቲ ያስተላልፋል። በውስጡ ኤሌክትሪክ ቻርጅ ምን ያደርጋል? ትራንስሚት ያደርጋል። በዚህን ጊዜ ከአንድ ቦታ ወደ ሌላ ቦታ ኤሌክትሪሲቲውን ለማስተላለፍ ሲሞከር only a flow of electrical energy ነው እንጂ ወይም ኤሌክትሪሲቲው ብቻ ነው እንጂ ትራንስሚት የሚሆነው ያ ኮፐር ምን አይሆንም? ተቆርጦ አብሮ ትራንስሚት አይሆንም ማለት ነው። ማተር ትራንስሚት አይሄድም። there is no a transfer of matter. ማተር አብሮ ኤሌክትሪክ ቻርጇን ለማንቀሳቀስ ለአብሮ አይሄድም ማለት ነው። በውስጡ ግን ምን አለ? ኤሌክትሪካል ኤነርጂ ፍሎው ያደርጋል። ኤሌክትሪካል ኤነርጂ ፍሎው ያደርጋል። በውስጡ ቻርጇ ትንቀሳቀሳለች እንጂ በመተንቀሳቀስበት ጊዜ አብሮ ማተሩ ወይም ሳብስታንሱ ወይም እንደወሰድ ነው እንደ ኤግዛምፕል ይሄ እንደ ኮፐር ወሰድ ነው አብሮ ተቆርጦ አይሄድም ማለት ነው። በውስጡ ግን ምን ትራንስሚት ያደርጋል። ስለዚህ there is no a transfer of matter የለም። only a flow of electrical energy የሚለው ማያዝ ያስፈልጋል። ሌላኛው electrical conduction through metals does not bring about any chemical transformation. electrical conduction through metals በሜታል ውስጥ የሚካሄደው የኤሌክትሪክ ኮንዳክቲቪቲ or conduction does not bring about any chemical transformation. chemical reaction አይካሄድም በዛን ጊዜ። that means አዲስ የሚፈጠር ነገር የለም። only there is a transformation or a transfer of electrons through it. electrical energy ኤሌክትሮኖች ኤሌክትሪክ ቻርጁ ይሄዳል እንጂ በውስጡ በሚሄድበት ሰዓት ግን ምን የለም? there is no a chemical transformation ወይም ኬሚካል ሪአክሽን አይፈጠርም ማለት ነው። ቅድም እንደነገርኳችሁ በአካባቢያችን ያለ ኮፐር ዋየር አለ ኤሌክትሪሲቲ የሚያስተላልፍ። በእሱ አማካኝነት ወደ ቤታችን ወደ ተለያየ ቦታ ምን እንወስዳለን? ኤሌክትሪክ ቻርጅ ጠልፈን እንወስዳለን ማለት። በዚህን ጊዜ ኤሌክትሪክ ቻርጅ በውስጡ ስላለፈበት ያ ኮፐር ምንም ሊሆን አይችልም። ኬሚካል ሪአክሽን አያካሂድም። ኦንሊ ምን ያደርጋል? በውስጡ ኤሌክትሪክ ቻርጅ ብቻ እንዲያልፍ ነው እንጂ የሚፈቅደው በሱ there is no a transformation of chemical reaction or there is no does not bring any chemical transformation ወይም በውስጡ ሊያልፍ የሚችል ሌላ ምንም ኬሚካል የለም ማለት ነው። ኬሚካል ሪአክሽን አያካሂድም ማለት ነው። በዚህን ጊዜ free and mobile electrons of metallic atoms or their solid solution such as alloys are responsible for the electrical conduction. ስለዚህ ፍሪ እና ሞባይል የሆኑ ኤሌክትሮኖች they are responsible for the conductance for the electrical conductance of metal. እነኚህ ሪስፖንሲብል ናቸው ማለት ነው። ሪስፖንሲብል ናቸው እነኚህ በመኖራቸው ምክንያት ነው ኤሌክትሪክ እንዲተላለፍ የቻለው ማለት ነው። እንዲተላለፍ የቻለው the other main important point here is conductivity of metals decrease with increase the temperature. The conductivity means decrease when the temperature is what? increase. temperature በጨመረ ቁጥር metallic conductivity ምን ይሆናል? ይቀንሳል። ለምን ይቀንሳል? when the temperature increases the conductivity of a metal or metal conductivity ምን ይሆናል? decrease ያደርጋል። this is when the temperature increases the thermal vibration of a substance increase ያደርጋል። ቴምፕሬቸር በጨመረ ቁጥር ይሄ ተርማል ቫይብሬሽን የምንለው በሙቀቱ ምክንያት ምን አይነት there is a vibration of atoms አተሞቹ በጣም ቫይብሬት ያደርጋሉ። then የአተሞቹ ቫይብሬት ማድረግ ደግሞ disrupting the movement of electrons የኤሌክትሮኖችን ሙቭመንት ምን ያደርገዋል? ዲስረፕት ያደርገዋል ማለት ነው or ኢንተርፊር ያደርገዋል ማለት ነው። በዚህን ጊዜ በተፈለገው ፍጥነት ኤሌክትሮኗ መንቀሳቀስ ካልቻለች ኤሌክትሪክ ቻርጁም መንቀሳቀስ አይችልም። በውስጡ
ኤሌክትሮኑ በጣም የሚንቀሳቀስ ከሆነ there is fast movement of electric charge አለ ማለት ነው። ነገር ግን የኤሌክትሮኑ ሙቭመንት በጣም ዝቅተኛ ከሆነ ደግሞ the transmission of electricity through it slow ይሆናል ማለት ነው። ስለዚህ when the temperature increases the thermal vibration of the atoms ምን ይሆናል? increase ያደርጋል። when the thermal vibration increases it disrupts the movement of electrons passing through the then movement of electron ቀነሰ ማለት the transmission of electricity through it ምን ያደርጋል? ይቀንሳል ማለት ነው። generally conductivity of metals decrease with increasing the temperature temperature ሲጨምር conductivity of metal ምን ይሆናል? ይቀንሳል ማለት ነው። temperature ሲጨምር ያኛው ምን ይሆናል? ይቀንሳል። indirectly proportional ናቸው ማለት ነው። indirectly proportional when one increases the other decrease ያደርጋል። ተማሪዎች ሜታሊክ ኮንዳክሽን ላይ አይተናል። አሁን ደግሞ የምናየው ምንድነው? ኤሌክትሮሊቲክ ኮንዳክሽን ይሆናል ማለት ነው። ኤሌክትሮሊቲክ ኮንዳክሽን የሚለውን ይሄ ኤሌክትሮሊቲክ ኮንዳክሽን ይሄ due to the mobility of ions የአዮኖች እንቅስቃሴ ምክንያት በአዮኖች እንቅስቃሴ ምክንያት ነው ኤሌክትሮሊቲክ ኮንዳክሽን ሊፈጠር የሚችለው። ኤሌክትሮሊቲክ ኮንዳክሽን ሊፈጠር የሚችለው due to the movement of or due to the mobility of ions ማለት ነው። ስለዚህ ዋናውን ኤሌክትሪክ ቻርጅን ተሸክመውት የሚሄዱት እነማን ናቸው? እነኚህ አዮኖች ናቸው ማለት ነው። አዮኖች። ስለዚህ አዮኖች የሚያስተላልፉበት ኤሌክትሪሲቲ የሚያስተላልፉበት ኤሌክትሮላይቲክ ኮንዳክሽን ይባላል ማለት ነው። ኤሌክትሮሊቲክ ኮንዳክሽን እንለዋለን። ኤሌክትሮቫለንት ወይም አዮኒክ ኮምፓውንዶች የሚባሉት እነ ሶዲየም ክሎራይድ እነ ፖታሺየም ክሎራይድ እነኛ ፖዚቲቭ አየንስ እና ኔጌቲቭ አየንስ ያላቸው ማለት ነው። ወይም ካታዮን እና አናዮን ያላቸው ሳብስታንሶች ኤሌክትሮቫለንት ወይም አዮኒክ ኮምፓውንዶች እንላቸዋለን። ኤሌክትሮቫለንት ወይም አዮኒክ ኮምፓውንዶች they conduct electricity in their dissolved state እነኚህ አዮን ያላቸው ማንኛውም ሳብስታንስ አዮን ያለው ሁሉ ያስተላልፍም አዮን የያዘ ሁሉ ላይሆን አይችልም ኤሌክትሪሲቲ ሊያስተላልፍ አይችልም። እነኚህ አዮን ያላቸው ሳብስታንሶች ወይም ኤሌክትሮቫለንት ኮምፓውንድ የምንላቸው they transmit or conduct electricity in dissolved state መሆን አለበት ወይም in solution state መሆን አለበት። በሶሉሽን ፎርም መሆን አለበት። በሶሉሽን ፎርም ካልሆነ በስተቀር ሊያስተላልፍ ነው። ወይም in their fused state መሆን አለበት። molten state fused state ማለት ምን ማለት ነው? in molten state ወይም በቅልጥ ፎርም መሆን አለበት ማለት ነው። ስለዚህ አዮኖች እነኛ አዮኒክ ኮምፓውንድ የምንላቸው they transmit electricity one መቼ ነው ሊያስተላልፉ የሚችሉት? in molten state and ሁለተኛ ደግሞ in dissolved or in solution form መሆን አለበት ማለት ነው። in solution ከዚህ ስቴት ውጪ ከሆነ እነኚህ አዮኒክ ኮምፓውንዶች they do not conduct electricity through them ማለት ነው። The other main important point was the conduction of electricity through the electrolytes in which the mobility of ions are responsible is called electrolytic conduction ይባላል። electrolytic conduction የምንለው it is a conduction of electricity through the electrolyte በኤሌክትሮላይት ውስጥ ኤሌክትሪሲቲ ማስተላለፍ መቻል መቼ ሪስፖንሲብል ሊሆኑ የሚችሉት ደግሞ for the electrolytic conduction አዮኖች ከሆነ ይሄ ኮንዳክሽን ምን ነው? ኤሌክትሮሊቲክ ኮንዳክሽን ነው። ኤሌክትሮሊቲክ ኮንዳክሽን ልንለው እንችላለን። In electrolytic conduction, some important points are listed here. Passage of current through electrolysis is accompanied by chemical change. ካሳወሳችሁ metallic conduction ላይ in metallic conduction ላይ there is no a chemical transformation ብለናል። እዚህ ጋር ግን ስንመለከት a passage of current through the electrolyte is accompanied chemical change አለ ነው። Look, passage of electric current through the electrolyte is accompanied by chemical change. Chemical change መኖር አለበት። There is a chemical reaction. As in the chemical reaction there is a transmission of what electricity through it ማለት ነው። ስለዚህ electrolytic conduction በሚካሄድበት ሰዓት there is a chemical change. There is actual transfer of matters. Look, transfer of matter አለ ማለት ነው። አብሮ ማተር መንቀሳቀስ አለበት። ኬሚካል ሪአክሽን በሚያካሄድበት ሰዓት አብሮ ማተሩ ወይም ሳብስታንሱ ምን ይሆናል? አብሮ ይንቀሳቀሳል ማለት ነው። ተሸክሟት ነው የሚሄደው ማለት ነው ኤሌክትሪክ ቻርጇ ማለት ነው። Since ions move towards the respective electrodes ቀደም እንዳየነው ሪስፖንሲብል የሚሆኑት እንደ ሞባይል ኤሌክትሮላይትስ ናቸው ወይም ተንቀሳቃሽ አዮኖች ናቸው። እነኛ አዮኖች በሚንቀሳቀሱበት ሰዓት ኤሌክትሪክ ቻርጅ ተሸክመው ነው የሚንቀሳቀሱት። የራሳቸው ሲስተም አላቸው።
ለምሳሌ አዮን ስንል ሁለት አይነት አዮን አለን። አንደኛው ምንድነው ኢንሷት ካታዮን አለ፣ ሁለተኛው አናዮን አለ። እዛ ኤሌክትሮላይቲክ ኮንዳክሽን አፓራተስ ላይ ምን አለ? ዴሪስ አፓራተስ አኖድ አለ፣ ካቶድ አለ። ካታዮንስ ወደ ካቶድ ይሄዳል፣ አናዮንስ ደግሞ ወዴት ይሄዳል? ወደ አኖድ ይሄዳል። በዚህን ጊዜ አናዮንስ ወደ አኖድ፣ ካታዮንስ ወደ ካቶድ በሚንቀሳቀሱበት ሰዓት ኤሌክትሪክ ቻርጇን ተሸክመዋት ይሄዳሉ ማለት ነው። በዚህን ጊዜ አዮኖቹ ምን ያደርጋሉ? ሙቭ ያደርጋሉ ማለት ነው። ሙቭ ያደርጋሉ። ወዴት ነው የሚሄዱት? ወደ ኤሌክትሮድስ ማለት ነው። ስለዚህ there is actual transfer of matter, the actual transfer of matter አለ ማለት ነው in electrolytic conduction. The other main important point here is what the conductivity of electrolytes increase the temperature. ቴምፕሬቸሩ በጨመረ ቁጥር ወይም ቴምፕሬቸራችን ኢንክሪዝ ስናደርገው the conductivity of electrolytes ምን ይሆናል? ይጨምራል ማለት ነው። ለምንድን ነው የሚጨምረው? Look, when the temperature increases the mobility of the ions increase. በጣም ይንቀሳቀሳሉ ማለት ነው። አዮኖች በጣም ተንቀሳቀሱ ማለት በፍጥነት ወደ ሪስፔክቲቭ ኤሌክትሮድ ምን ያደርጋሉ? ሙቭ ያደርጋሉ ማለት ነው። ካታዮንስ በፍጥነት ወደ ካቶድ ይሄዳል። ካታዮንስ ደግሞ በፍጥነት ወደ ካቶድ፣ አናዮንስ በፍጥነት ወደ አኖድ ይንቀሳቀሳሉ። በዚህ ጊዜ the transmission of electricity through it very fast ይሆናል ማለት ነው። ስለዚህ ኮንዳክቲቪቲው ለመጨመር ኤሌክትሪክ ኮንዳክቲቪቲ ኦፍ ኤ ጊቨን ሶሉሽን ወይም ኤሌክትሮላይትስ ኢንክሪዝ ለማድረግ ምን ማድረግ ነው የሚጠበቅብን? ቴምፕሬቸሩን ኢንክሪዝ ማድረግ ነው። በዛን ጊዜ the mobility of the ions in a given solution ምን ይሆናል? ኢንክሪዝ ያደርጋል ማለት ነው። ኢንክሪዝ ያደርጋል። ስለዚህ ጀነራሊ ስናደርገው ወይም ጠቅላላ ስናደርገው ኮንዳክቲቪቲ ኢንክሪዝስ when the temperature increase የሚለውን እንይዛለን ማለት ነው። here there is electrical conductivity apparatus አለ። ኤሌክትሪካል ኮንዳክቲቪቲ አፓራተስ የሚባለው ይሄ ነው። ኤሌክትሮላይቲክ ኮንዳክሽን ላይ እነኚህ ነገሮች ሲሟሉ ነው ኤሌክትሪሲቲ በውስጡ ሊያስተላልፍልን የሚችለው ማለት ነው። here there is what በሰማይ የተቀረጸው ምን አለ? what ions ናቸው ወይም ሶሉሽን፣ በሶሉሽን ውስጥ ያሉ አዮኖች አሉ። ኤሌክትሮሊሲስ የሚባሉት ማለት ነው። ኤሌክትሮላይሲስ ይሄን what ካታዮንስ እና አናዮንስ አሉ ማለት ነው። ዜን እንደዚህ የቆመው ምንድነው? ሁለት ኤሌክትሮዶች አሉ። አንደኛው ካቶድ ነው፣ አንደኛው አኖድ ነው። አኖድ እና ካቶድ ኔክስት ስለምናይ አንደኛው ኔጌቲቭ ነው፣ አንደኛው ፖዚቲቭ ነው። ለምን ኔጌቲቭ ሆነ ለምን ፖዚቲቭ ሆነ የሚለውንም እናያለን ማለት ነው። ስለዚህ አፓራተሶችን ግን ማወቅ ይጠበቅብናል። ሲሷት ኤሌክትሮዶች አሉ ውስጥ ላይ በሶሉሽን ፎርም የሚቀመጡት ደግሞ ምንድናቸው? ኤሌክትሮላይትስ ናቸው። ዜን ኮፐር ዋየር አለ። ኮፐር ዋየር አለ። ሲሷት ኮፐር ዋየር ሁለቱን ኤሌክትሮዶች ከኤሌክትሪክ ቻርጅ ጋር ወይም ከእንትኑ ጋር ከባትሪው ጋር የሚያገናኝልን እንዲሁም ከአምፖሉ ጋር የሚያገናኝልን ሲምፕሊ ኮኔክቲቪቲ ነው የሚፈጥረው ማለት ነው። እዚህ ጋር ኤሌክትሮላይቶቹ ኤሌክትሪክ ኮንዳክሽን ካሄዱ በኋላ ሊፈጠር የሚችል ኤሌክትሪክ ቻርጅ አለ ወይም ኤሌክትሪካል ኤነርጂ አለ። ኢን ዘ ፎርም ኦፍ ላይት ነው፣ በልብ አለ። እሱን የሚያሳይ ሴንስ ሶርስ ኦፍ ኤሌክትሪክ ቻርጅ አለ። ሶርስ ኦፍ ኤሌክትሪክ ቻርጅ ወይም ባትሪ የምንለው አለ። እነኚህ the apparatus which enables that for the conduction of electricity through it ማለት ነው። ኤሌክትሪሲቲ these are አፓራተሶች ናቸው ማለት ነው። አፓራተሶች ኔክስት በደንብ እነኚህን ውስጥ ላይ ገብተን ዲስከስ እናደርጋለን ማለት ነው። ተማሪዎች እዚህ ሌሰን ላይ ሜንሊ ማወቅ የሚጠበቅባችሁ አንደኛ ምንድነው ኮንዳክቲቪቲ የሚለውን ማወቅ አለባችሁ ማለት ነው። ኮንዳክቲቪቲ የሚለውን ኮንዳክቲቪቲ ስንል ብዙ አይነት ኮንዳክቲቪቲ አለ። እኛ እያወራ ነው ግን ያለው ምንድነው? ኤሌክትሪካል ኮንዳክቲቪቲ እናለ። ሁለተኛ ስንት አይነት ኮንዳክሽኖችን ሁለት አይነት ታይፕስ ኦፍ ኮንዳክቲቪቲዎች አሉ። ኤሌክትሪካል ኮንዳክቲቪቲ እና ኤሌክትሮሊቲክ ኮንዳክቲቪቲ። ሶን ታይፖችን ማወቅ አለብን ነው። ኤሌክትሪካልና ኤሌክትሮሊቲክ ኮንዳክቲቪቲ የሚለውን አይተናል። ኤሌክትሪካል ኮንዳክቲቪቲ ላይ ያሉትን ፖይንቶች ማለት ተጠቅባቸዋል። ሜታሊክ ኮንዳክሽን የሚባለው ማለት ነው። due to the delocalized electrons በምን ምክንያት ነው? and also properties ማወቅ ይጠበቅባቸዋል። ሌላኛው ኤሌክትሮሊቲክ ኮንዳክቲቪቲ ነው። due to the movement or mobility of what ions አዮኖች ናቸው እየተንቀሳቀሱ ኤሌክትሪክ ቻርጅ ሊያስተላልፉ የሚችሉት የሚለውን ማወቅ ይጠበቅባቸዋል። በተጨማሪ ፕሮፐርቲያቸውን እዛ ላይ ያለውን ፕሮፐርቲያቸውን ኢን ዲቴል ማንበብ ይጠበቅባቸዋል። and መጨረሻ ላይ ደግሞ አፓራተሶቹ እነማን ናቸው? what are the apparatus of this electrical conductivity
ኤሌክትሪካል ኮንዳክቲቪቲ አፓራቶሶችን እንዴት እንደሆኑ ቢያንስ በፒክቸር እዚህ ጋር ያለው ያሳያችሁን ማወቅ ይተበቅባችኋል ማለት ነው። ተማሪዎች አሁን ኤክሰርሳይዝ እንሰራለን ማለት ነው። ዲስከስ ካደረግነው ጋር ሪሌት የሚሆን ጥያቄዎችን እንሰራለን። question number 1 which of the following substances are capable of conducting electricity? Give reason for your answer. A ላይ አይረን አለ፣ B ላይ ሰልፈር አለ፣ C ሶሊድ ሶዲየም ክሎራይድ አለ፣ D ሞልተን ካልሲየም ክሎራይድ አለ። ከነኚህ ውስጥ capable of conducting electricity ማስተላለፍ የሚችል ከነኚህ ከA እስከ D የትኞቹ ናቸው? ምክንያት እነኚህን መመለስ ይተበቅብናል ማለት ነው። A አይረንን ብንመለከት አይረን ኢትስ ሜታል ነው። በውስጡ ያሉት ኤሌክትሮኖች ምንድናቸው? they are mobile ኤሌክትሮኖች ናቸው ወይም ዲሎካላይዝድ ኤሌክትሮኖች ናቸው ማለት ነው። ስለዚህ ምን ያደርጋል? ኤሌክትሪሲቲ ማስተላለፍ ይችላል። ምክንያቱም ዲሎካላይዝ ስንል ማለት ነው በውስጡ ያሉት ኤሌክትሮኖች መንቀሳቀስ ይችላሉ ማለት ነው። the outermost shell electrons ምን ያደርጋል? ሙቭ ያደርጋል ወይም ዲሎካላይዝድ ወይም ሞባይል ነው ማለት ነው። due to the movement of or due to the delocalization of the electrons inside the iron, this iron conduct electricity ማለት ነው because the electrons are delocalized. ኤሌክትሮኖቹ መንቀሳቀስ ይችላሉ። they are delocalized mobile electrons ስለሆኑ ኤሌክትሪክ ቻርጅ ተሸክመው መሄድ ይችላሉ ማለት። ሰልፈር it is non metal. it has localized electrons. non metaloች ኤሌክትሮናቸው ምንድናቸው? they are localized ናቸው. they are compact each others so they cannot move ማድረግ አይችሉም። ሙቭመንት ከሌለ ደግሞ ኤሌክትሪክ ቻርጇን ተሸክሟት የሚሄድ አካል የለም ማለት። ስለዚህ the electrons are localized ማለት ነው። ይሄ ሶዲየም ክሎራይድ it is what ionic compound ነው ወይም ኤሌክትሮቫለንት ኮምፓውንድ ነው። አዮን ይዟል፣ ካታዮንስ እና አናዮንስ አሉት። ነገር ግን ሁሉም አናዮንስ እና ካታዮንስ የያዘ ኮምፓውንድ ሁሉ ኤሌክትሪሲቲ እንደማያስተላልፍ ተነጋግረናል። እነኚህ ሶዲየም ክሎራይድ ወይም አዮኒክ ኮምፓውንዶች ኤሌክትሪሲቲ ሊያስተላልፉ የሚችሉት in aqueous solution ከሆነ ብቻ ነው። aqueous solution ከሆነ ብቻ ወይም in molten state or fused state ላይ ከሆነ in solid state do not conduct electricity ማለት ነው። ስለዚህ solid sodium chloride does not have a capable of conduct electricity የማስተላለፍ ብቃት የለውም። why? because it is solid ማለት ነው። አዮኖቹ መንቀሳቀስ አይችሉም። ሌላኛው molten calcium chloride ነው። molten calcium chloride it is ionic compound ነው። ionic compounዶች ደግሞ ኤሌክትሪሲቲ ማስተላለፍ ይችላሉ። ምን ላይ ሲሆኑ in molten state ወይም in solution state ከሆነ ማለት ነው። ስለዚህ የኛው molten state ስለሆነ አዮኖች ምን ያደርጋሉ? መንቀሳቀስ ይችላሉ። በዚህ ምክንያት ኤሌክትሪሲቲ ማስተላለፍ ይችላል ማለት ነው። ስለዚህ molten calcium chloride conduct electricity። ተማሪዎች በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። ላልተማረ ሰው ግን ቀኖች ጨለማ